ሰላም ሰላም፣ ይሰማችኋል? እንዴት ናችሁ? ድምጼ በደንብ እንደሚሰማችሁ ለማረጋገጥ እባካችሁ ምልክት ስጡን፣ በቴክስትም ቢሆን። በነገራችን ላይ ፌስቡክ ላይቭ ስወጣ የመጀመሪያ ቀኔ ነው እና ትንሽ ግራ ቢጋባኝ አይኔ 10 ቦታ ቢያይ እንዳትስቁብኝ። አይ ቲንክ ይሰማል መሰለኝ። አይ ቲንክ ሌሎችም በዚህ ፕሮግራም ላይ መታደም የሚፈልጉት እየገቡ እስከ ዛሬ ድረስ የላካችሁልን ጥያቄዎች መመለስ ብጀምር ይሻላል። ከዛ በፊት ሁላችሁንም በጣም ነው የምናመሰግነው፣ በጣም ነው የማመሰግነው በብሔራዊ ምርጫ ቦርድ ስም ከኛ ከምንሰራቸው ስራዎች ጋር አጠቃላይ ምርጫውን በተመለከተ ያሏችሁን ማንኛውንም ጥያቄዎች እንደዚህ ቀጥታ ከእናንተ ጋር በመገናኘት መልስ ለመስጠት እንደምንፈልግ በምንገልጽበት ጊዜ በርካታ የፌስቡክ ላይ ተሳታፊ የሆኑ ዜጎች ብዙ ጥያቄዎችን ልከውልናል። ከ1000 በላይ ጥያቄዎች ተልከውልናል፣ ኢንቦክስ የተደረጉትን ሳይጨምሩ ማለት ነው። በጣም በጣም ጥሩ ተሳትፎ ነው። እኛም ደግሞ አንዱ እንደ ምርጫ ቦርድ ልናደርግ የምንፈልገው ምርጫው ደግሞ በቀረበ ቁጥር ደግሞ በጣም እያደረገ መቀጠል ያለብን ነገር ምንድን ነው? ስለምናደርጋቸው፣ ስለ ስራዎቻችን፣ ስለ አሰራሮቻችን ያለንን መረጃ በተመለከተ ፍጹም ግልጽነትን ማሳየት ስለሚገባን አንዱም እንደ ተቋም ማሳካት ያለብን ነገር ያ ስለሆነ የመረጃ ፍሰታችንን ለእናንተ ማድረስ ለሌሎችም ዜጎች ፌስቡክ ላይ ለሌሉትም ጨምሮ በጣም በጣም መጨመር አለብን እና ይሄ የመጀመሪያው ነው እንጂ የመጨረሻው አይሆንም። ቅድም ገለጽ ለማድረግ እንደሞከርኩት እንግዲህ ጥያቄዎችን ስንሰበስብ ቆይተናል። አሁንም ላይቭ ገብታችሁ የምትሰነዝሯቸውን ጥያቄዎችን እመልሳለሁ። ግን እስካሁን የተቀበልናቸው ጥያቄዎች በጣም ብዙ ናቸው። እንዳልኩት ወደ 1200 ገደማ፣ ግን በጣም ተደጋጋሚነት አላቸው፣ ተመሳሳይነት አላቸው እና ጥያቄዎችን ወደ አንድ ሰብሰብ ለማድረግ ሞክረናል በእኛ በኩል። ስለዚህ የከሌ ጥያቄ በሚል ሳይሆን በተደጋጋሚ የተጠየቁትን ጥያቄዎች አንድ ላይ ሰመራይዝ ሲደረጉ ምን ይመስላል በሚል በዛ መልኩ ነው መመልሰው ማለት ነው። አንደኛው በጣም በተደጋጋሚ ከፌስቡክ ላይ ካሉ ወገኖቻችን የቀረበው ጥያቄ ምንድን ነው? የአዲስ አበባ እና የድሬዳዋ ምርጫ ቀን ለፓርላማ የሚደረገው እና ለክልል የሚደረገው ቀኑ መለያየት ለምን አስፈለገው የሚል ነው። እንግዲህ በተደጋጋሚ ለዛ ምላሽ ሰጥተናል። ግን ምላሾቻችንን ከመስማትና ሊያጋጥም የሚችለውን የምርጫ ተአማኒነት ላይም ትክክለኝነት ላይም ለፓርቲዎችም ደግሞ ከሚፈጥረው አስቸጋሪነትን ከማየት ይልቅ ሌላ የፖለቲካ ምክንያት ሊኖረው ይችላል ወይም ሌላ ፖለቲካዊ መነሻ ሊሆነው ይችላል የሚለው ሀሳብ አሁንም እየተንሸራሸረ ነው። ያ እንግዲህ ያው የምርጫ አፈጻጸም አንዳንድ ጊዜ ቀላልም ነው ውስብስብነትም አለው። ያንን ለመረዳት ከማቃት ሊሆን ይችላል። ግን እንደገና ደግሜ ለማብራራት እሞክራለሁ።
ትንሽ ወደ ኋላ ተመልሰን ከዚህ በፊት ይደረጉ የነበሩ ምርጫዎችን ብንመለከት በተለይ በ80ዎቹ በ90ዎቹ ሲደረጉ የነበሩ ምርጫዎች አንድ ላይ ነበር የሚደረጉት እንደማንኛውም ክልል የፓርላማው የክልል ምክር ቤቱ ማለት ነው። እነዚህ ሁለት ቦታዎች ሁለት ከተሞች ላይ ግን ባለፉት 10 እና ከዛ አመት ገደማ ጀምሮ ብዙ ያስተዳደር መሻሻያዎች ተደረጉ። እነዛ ያስተዳደራዊ መሻሻያዎች የፓርላማ መቀመጫን በተመለከተ ወይም የፌደራል ካውንስልን የፌደራል ምክር ቤትን በተመለከተ ምንም አይነት ውጤት አይኖራቸው። ምክንያቱም የፌደራል መቀመጫ የሚወሰነው ያው በህጉ መሰረት የፌደራል መስሪያ ቤቶች እኛና ፌደሬሽን ምክር ቤት ማለት ነው በሚያወጡት አከላለል ነው እንጂ ክልሎች ወይም ከተሞች በሚወስኑት ውሳኔ አይደለም። ሶ በዚህ ምክንያት የፌደራል መቀመጫ ወይም የፌደራል የአከላለሉ የምርጫ ክልል አከላለሉ ገና ከመጀመሪያው ከነበረበት ምንም ሳይንቀሳቀስ ሳይለወጥ በዛው ቀረ ማለት ነው። መጀመሪያ የአዲስ አበባን ብንመለከት የአዲስ አበባ የምርጫ አከላለል በአጠቃላይ ሀገሪቷ ላይ በሚደረግበት ጊዜ የአዲስ አበባው በወቅቱ በነበረው በሁለተኛ ደረጃ በሚገኘው የአስተዳደር እርከን በመጀመሪያ ደረጃ የሚገኘው አስተዳደር እርከን ከታች ብንጀምር ቀበሌ ነበረ በወቅቱ። ይሄ እንግዲህ 85 86 ነው ያሰብን ማወቅ ያለብን ነገር ነው። ሁለተኛው እርከን ደግሞ ወረዳ ይባል ነበር። 23 ወረዳዎች ነበሩ። አንዳንዶቹ ትልልቆች ወረዳዎች እንደ ወረዳ 17 የመሰሉት አንድ የምርጫ ክልል ሆኑና ለፓርላማ አንድ መቀመጫ ያስዳሩ ተባለ። አነሳንስ ያሉት ደግሞ ወረዳዎች አንድ ላይ እንዲጋጠሙ ተደርጎ አንድ የምርጫ ክልል ሆኑ። ለምሳሌ ወረዳ 12 እና 13 እኔ ድሮ ስለተወዳደርኩበት ነው በደንብ ማቀው። ለምሳሌ ወረዳ 2 እና 14 ፒያሳና ጊዮርጊስ ደግሞ ያለው ማለት ነው እነሱ አንድ ላይ ተቀላቅለው አንድ የምርጫ ክልል ይወጣቸዋል። ሶ በሌላ በኩል የዛን ጊዜ የክልል ምክር ቤት ደግሞ ለአዲስ አበባ ምክር ቤት ምርጫ ይደረጋል። ምርጫው ከፌደራሉ ምክር ቤት የሚለየው በቁጥር ብቻ ነው። ለተሰይ ወረዳ 12 እና 13 አሁንም ልውሰድ። ወረዳ 12 እና 13 ላይ ነዋሪው አንድ ተወካይ መርጦ ይልካል ለፓርላማ። ለክልል ግን ከዛው ክልል ውስጥ 12 እና 13 ባውንደሪው ሳይቀየር ክልሉ ምንድነው ስሙ ወሰኑ ሳይቀየር በዛው ውስጥ ያሉ ዜጎች ሁሉም አንድ ለፓርላማ ይመርጣሉ፣ 6 ለክልል ምክር ቤት ይመርጣሉ። የሚመዘገቡበት ቦታ አንድ ነው፣ የሚመርጡት አንድ ላይ ነው። ሁለት ወረቀት ይሰጣቸዋል፣ አንድ ለፓርላማ አንድ ለክልል ምክር ቤት። ከዚህ አንድ ይመርጣሉ፣ ከዚህ 6 ይመርጣሉ። ቀላል ነበር ማለት ነው። ናው ከ97 በኋላ ግን አስተዳደራዊ ለውጦች እየመጡ ክፍለ ከተማዎች ቁጥራቸው ጨመረ ቀነሰ። ከዛ በኋላ ደግሞ ቅድም ያልኩት የትንሹ የመጨረሻው የአስተዳደራዊ እርከን የሚባለው ቀበሌ ጠፋ። እነዛ ቀበሌዎች አንድ ላይ ተዋህደው ተለቅ ተለቅ ያሉ ወረዳ የሚባል አዲስ ወረዳ ተፈጠረ። ያ ወረዳ ግን አሁን ወረዳ ብሎ የአዲስ አበባ መስተዳድር የሚያቀው ወረዳ ድሮ የምርጫ ክልላችንን ስናደራጅ እንደ ምርጫ ቦርድ እምናቀው ወረዳ አይደለም። ወረዳ 12 እና 13ን ሄዳችሁ ብታዩ አሁን ብዙ ሌሎች ወረዳዎች አሉበት። የድሮ ቀበሌዎች አይደሉም፣ የድሮ ወረዳዎች አይደሉም። ከድሮ ወረዳዎች ያንሳሉ፣ ከድሮ ቀበሌዎች ይተልቃሉ። እነዚህም በዚህ በኩል እናያለን። ከዛ በተጨማሪ ሌላ አንደኛ እርከን ሌላ ምን መጣ? ክፍለ ከተማው የሚለው በፊትም ክፍለ ከተማ ነበር። ክፍለ ከተማ የሚያለ ግን በክፍለ ከተማ ደረጃ ምርጫ አይደረግም ነበር። ባለፈው ምርጫ በተደረገበት ጊዜ 2007 በኢትዮጵያ አቆጣጠር የምክር ቤታችንን መቀመጫዎች የምንወስነው እንደ ድሮ በወረዳ አይደለም፣ የምንወስነው በክፍለ ከተማ ደረጃ ነው ብሎ ከተማ ወሰነ። መብቱ ነው፣ ሌሎችም ክልሎች መብት አላቸው ይሄንን የማድረግ። ስለዚህ አንዱ ክፍለ ከተማ ደግሞ እነዚህ ያልኳቸውን አዲስ ቀበሌዎች ከድሮ አዲስ ወረዳዎች ይቅርታ፣ ከድሮ የምርጫ ክልሉ ከተደራጀበት ወረዳ ፍጹም የተለዩ ሌሎች ወረዳዎች ናቸው፣ ከቀበሌዎቹም የተለዩ ሌሎች ወረዳዎች ናቸው። እነሱ አንድ ላይ ተሰብስበው አንድ ክፍለ ከተማን ይበልጣሉ።
በዛ ክፍለ ከተማ ውስጥ 10-10 መቀመጫ ይመረጣል። ስለዚህ ስንጀምር የነበረን ስንጀምር ስል ምርጫ ሲጀመር ቅድም እንዳልኩት አንድ ምርጫ ክልል ውስጥ ዜጎች ለሁለት ምርጫ ለአንዱ አንድ መቀመጫ ለአንዱ 6 መቀመጫ የሚመርጡበት በአንድ ክልል ብቻ የሚደረገው ምርጫ ክልሉ ፍጹም ተለያየ ማለት ነው። የድሮ የፓርላማው አልተነካም አልተለወጠም አገሩ ላይ በሙላ ስላልተለወጠ ለመለወጥ የሚያስችሉ ሁኔታዎች ስለሌሉ ሴንሰስ ስላላደረግን መረጃ ስለሌለ ሁሉም ባለበት እዛው ባለበት ነው ያለው። ለኛ ለምርጫው በጣም አስቸጋሪ ነው። ብንቀየር ደስ ይለን ነበር አልቻለም። ያ በድሮ ወረዳ በሚባለው አሁን በሌለው ላይ ነው ወሰኑን የሚያቀው። ይሄኛው ደግሞ የክልል ምክር ቤቱ ደግሞ አዲስ በመጣው ክፍለ ከተማ በሚባለው በስሩ ወረዳዎች የሚባሉ ከቀበሌ ከፍ ያሉ ከድሮ ወረዳ ደግሞ ዝቅ ያሉ አዲስ አደረጃጀት ያሉበት ሌላ ክልል ነው የምናስበው። እና ለእናንተ ምሳሌ ለመስጠት ለምሳሌ አንዱ ክፍለ ከተማ ውስጥ ለክልላዊ ምክር ቤት ያ ክፍለ ከተማ 10 መቀመጫዎች ይኖረዋል። እውስጡ ግን ለፓርላማ የሚመረጥበት 2 ኮንስቲቲዩንሲ 3 ኮንስቲቲዩንሲ ሊኖረው ይችላል። አሁን ለምሳሌ ኮምፒውተሪ ላይ እያየሁ ብነግራችሁ አዲስ ከተማ የሚባለውን ክፍለ ከተማ ብንወስደው አዲስ ከተማ ላይ እንደ አንድ የምርጫ ክልል እዛ ውስጥ የሚኖሩ ዜጎች የትኛውም ወረዳ ውስጥ ይኖሩ አንድ ላይ ለአዲስ አበባ ምክር ቤት 10 መቀመጫ አላቸው፣ 10 ሰው ይመርጣሉ። ግን እዚህ አዲስ ከተማ የሚባለው ክፍለ ከተማ ውስጥ ከፓርላማን በተመለከተ ለምሳሌ ወረዳ 8 የሚባል ትዝ ይላችሁ እንደሆነ አንድ ጊዜ እንደውም አበበ ቀስተ ያሸነፈበት መሰለኝ በግል ተወዳዳሪነት 7 የሚባለው 6 የሚባለው በድሮ ወረዳ ማለት ነው፣ በአሁን ሳይሆን እነዚህ ሁሉ አንድ ላይ ይኖሩበታል። ደ ፕሮብለም አንዳንድ ጊዜ የድሮቹ የፓርላማው ምርጫ ክልል በድሮ ወረዳ የተደራጀው ሁለት ክፍለ ከተማ ውስጥ ራሱ ሊኖር ይችላል ማለት ነው። አንዱ ራሱ የምርጫ ክልሉ የፓርላማው ሁለት ክፍለ ከተማ ውስጥ ሊኖር ይችላል። ስለዚህ ይሄ አይነት ሁኔታ ምንድነው? ምርጫ አስፈጻሚዎቻችንን አሰልጥነን አስፈጽሙ ብለን ብንልካቸው በጣም ግራ የሚያጋባ ነገር ነው። መጨረሻው የሚሆነው ነገር እኛ ኦፕሬሽናሊ አይተነው የሚሆነው ነገር ምንድነው? በዚህ አደረጃጀት ምክንያት አንድ ሰው አንድ ጣቢያ ላይ ሄዶ አንድ ጣቢያ ለፓርላማ በተለየ አደረጃጀት ሪፖርት ሊያደርግ ይችላል፣ ለክልል ደግሞ በተለየ አደረጃጀት ሪፖርት ሊያደርግ ይችላል። አንድ ሰፈር ያሉ ሰዎች አሁን ባለው የምርጫ የክፍለ ከተማ አደረጃጀት ምክንያት የክፍለ ከተማው አደረጃጀት የድሮን ወረዳ ስለማይከተል ማለት ነው፣ አንድ ሰፈር ያሉ ሰዎች ለክልል ምክር ቤት በሌላ ጣቢያ መምረጥ ሊገባቸው ይችላል፣ ለፓርላማ ደግሞ በሌላ ጣቢያ መምረጥ ሊገባቸው ይችላል። ባጭሩ ለማስቀመጥ ማለት ነው እነዚህ ሁለት የመምረጫ ክልሎች የምርጫ ክልሎች ወሰናቸውና አደረጃጀታቸው በጣም ምስቅልቅል ያለ በመሆኑ የተነሳ ለአፈጻጸም በጣም ስለሚያስቸግረን ነው። ለእኛ ማስቸገር ብቻ አይደለም፣ ለእኛ አስቸገረ ማለት ፓርቲዎቹ ካንዲዴቶቻቸውን ወይም ወጪዎቻቸውን የቱ ጋር እንደሚወስዱ፣ ቅሬታቸውን ለየትኛው የምርጫ ክልል እንደሚያቀርቡ፣ አቆጣጠሩ ስህተት ነበረበት አልነበረበትም የሚለውን የሚያጣሩላቸውን የወኪሎቻቸውን የት ጣቢያ እንደሚልኩ በጣም የሚያምታታ ሁኔታ ስለሚፈጥር ለየብቻው ጽድት አድርገን ግልጽ አድርገን ለሁሉ ሰው በሚገባው ሁኔታ በተለይ ደግሞ ለተወዳዳሪዎቹና ለመራጮቹ በሚገባው ሁኔታ ይሄን ማድረግ አለብን ብለን ነው የለየነው የፓርላማን ምርጫና የክልል ምክር ቤት ምርጫ በአዲስ አበባ። ድሬዳዋ ደግሞ የሱ ትንሽ ለየት ይላል። የክልል ምክር ቤታቸው አባላት የሚመረጡት በቀበሌ ደረጃ ነው። ቀበሌው ስንት ነው? 47 ነው።
በነገራችን ላይ በእያንዳንዱ ቀበሌ እያንዳንዱ ፓርቲ እጩ ማቅረብ ይችላል። ሁለት እና ሶስት ቁጥሩን ኤግዛክት ያላስታውሱ። ስለዚህ በዛ ደረጃ ተወዳዳሪ ያለን ማለት ነው። በዛ ደረጃ ውጤት መግለጽ አለብን ማለት ነው። ግን ለፓርላማ ድሬዳዋ ስንት መቀመጫ አላት ብትሉ ሁለት። እና እነዚህ አደረጃጀቶች ፍጹም የማይገናኙ ሁለቱ ሁለት ምርጫ ክልል ላይ ማስፈጸም በጣም ቀለል ያለ እንዳልኩት ምንም ለውጥ ያልተደረገበት ስለሆነ አደራጅቶ ማሳወቅ በጣም በቀላሉ የሚፈጸም ነው። ይሄኛው ግን የካንዲዴቶቹ የእጩዎቹ ብዛት በጣም በእያንዳንዱ ጣቢያ አስቡት፣ 10 ፓርቲ ቢወዳደር በእያንዳንዱ ቀበሌ የተለያዩ ካንዲዴቶች ይኖራሉ እና እነዛ በጣም በትክክል ተመዝግበው ቮተሮቹ ደግሞ ያላቸውን አማራጭ አውቅ ለሁለት ብናካፍላቸው ማለት ነው የክልሉን ምርጫ ማለትም 47 ቀበሌ ላይ የሚቀርቡትን የተወዳዳሪዎች ዝርዝር ሁለት ቦታ ማካፈል ብንችል እሱ ማስቸጋሪ መታለው። ሌትሴ እንደዛ ብናረግ መራጮቹ ለክልል የሚመርጡት ይህንም ያክል ረጅም የምንድነው ስሙ ድምፅ መስጫ ወረቀት ይኖረውና እነሱ ቀበሌ ላይ የሚወዳደረውን ለማግኘት መከራ ነው የሚሆነው። እንኳን እኛ ጋር ሌላም ሀገር በጣም የተማረ ሰው ባለበት መራጭ ትግስት የለውም። እንደ ፊዚክስ እና እንደ ሂሳብ ምናምን ቁጭ ብሎ ይሄንን ሳይመለከ አይውልም። ስለዚህ ዋናው እኛ ደግሞ ተጠያቂነታችን ለመራጮች ነው። መራጮች የሚቀርቡላቸው አማራጮች በጣም በግልጽ መታወቅ አለባቸው። ማንና ማንን አወዳድረው እንደሚመርጥ ማወቅ አለባቸው። ስለዚህ ከዚህ የተነሳ የድሬዳዋም ተመሳሳይነት ስላለው እንዲሁ በአንድ ሳምንት አለያይተነዋል። ሌላ ፖለቲካዊ እንደምታለው ወይም ፍላጎት አለው የሚል ነገር በፍጹም ይሄ በእኛ ሊታሰብ የማይገባም አልታሰበም። ከዚህ አንጻር ስለመታወቂያ እንደዛ የተነሳ ነገር አለ። ብዙዎቹ ነገሮች እንግዲህ በማስረጃ ይዘን የምናያቸው ነገሮች አይደሉም። ግን ምንድነው ስሙ መታወቂያ አግባብ ለሌለው ሰው ተሰጥቷል የሚል አለ። መታወቂያ ደግሞ ሊሰጠው ለሚገባው ሰው ተከልክሏል የሚል አለ። ስለዚህ እነዛ መታወቂያዎች የሁለት ጊዜ ምርጫ ሊያመጡ ይችላሉ፣ መምረጥ ያለባቸው ደግሞ ሳይመርጡ ይቀራሉ የሚል ነገር አለ። እነዚህን ለምንቆጣጠርባቸው የራሳችን አሰራር አለ። አንደኛ አንድ ቦታ ሰው እንዲመዘገብ አንደኛ መመሪያ ነው ይወጣል። ከዛ ውጭ አድርጎ ከተገኘ ወንጀል ነው ያስቀጣል። ስናገኘው እናሳስራለን፣ ግልጽ ነው በእኛ በኩል። ከዛ ውጭ ደግሞ እንበልና አንዳንድ ፖለቲካ ሰዎች መምረጥ የሚገባቸው ዜጎች መታወቂያ እንዳያገኙ ወይም መታወቂያቸው እንዳይታደስ ያደረጉት ነገር ቢኖር ወይም ሊያደርጉ ቢፈልጉ በዚህ ምክንያት አለው። እዚህ መብራት ተቋርጦ ትንሽ ችግር ገጥሞ ነበር። አይ ቲንክ እሰማለሁ መሰለኝ። አሁንም ልቀጥል። በዚህ ምክንያት በመታወቂያ አለማግኘት ወይም በመታወቂያ አለመታደስ ምክንያት የዜጎች ከምርጫ መሰናበት አይኖርም ወይም ዲስኢንፍራንቻይዝ አይደረጉም። ምክንያቱም መታወቂያቸው የማይታደስ ጊዜ ምን አድርገው መመዝገብ እንደሚችሉ ለሱ ሰው በምስክርነት አምጥተው መመዝገብ እንደሚችሉ ሌሎች አማራጮች እንዴት ሊጠቀሙ እንደሚችሉ መመሪያው በዝርዝር ያመለክታል። ከዛ ጋር ተያይዞ ደግሞ ሁለት ቦታ መምረጥ ቢፈልጉ የሚለው ደግሞ አንደኛው መዝገባችን ነው ማረጋገጫችን፣ ሁለተኛው ካርዳችን ነው። ካርዳችን በጣም በተሻለ ሁኔታ የተዘጋጀ ነው፣ መዝገባችንም እንደዛው። ሌትሴ ከሁለቱም ቦታ ካርድ አገኙ ደግሞ ብንል አንዱ ቦታ ላይ ሲመርጥ የሚደረጉ ምልክቶች አሉ። እንደምታውቁት አሁን የምንጠቀመው ቀለም ለረጅም ጊዜ የሰው ጣት ላይ የሚቆይ መምረጡን ከዚህ ቀደም የሚያመለክት እንዲሆን እናደርጋለን። እዛ ላይ እስካሁንም ካሰብናቸው ውጪ ደግሞ ሌሎች እንዲህ አይነት ችግሮች ሊፈጥሩ የሚችሉ ሁኔታዎችን መቆጣጠር የምንችልባቸው አሰራሮችን መዘርጋት ሊኖርብን ይችላል። ግን ምንድን ነው አሁን መታወቂያ መታደልም ተባለ መታወቂያ መከልከልም ተባለ፣ ቀናቱ ስለተለያዩ እንደዛ አይነት ሙከራ ለማድረግ የሚፈልግ ሰው ካለ መሞከሩ አይቀርም። እኛ ደግሞ ያን ሙከራ ለማክሸፍ አሰራሮቻችን መዘርጋታችን አይቀርም። ስለዚህ ሁለት ቀን በመሆኑ
የሚመጣ በጣም የተለየ ችግር አለ ብዬ አላስቀምጥም ማለት ነው። ቅድም እንዳልኩት መታወቂያ ያጡ ወገኖች ካሉ የመምረጥ መብታቸውን እንዴት እንደሚጠቀሙ አሰራራችን የሚያስቀምጠው ሁኔታ አለ። በሌሎች የቀበሌ ባልሆኑ መታወቂያዎች መምረጥ ይችላሉ፣ ፓስፖርት መምረጥ ይችላሉ፣ ምስክር ማምጣት ይችላሉ፣ ሌሎች አካሄዶች አሉ። አላግባብ ከሌላ ቀበሌ ደግሞ ከመጡ፣ በነገራችን ላይ በዚህ አጋጣሚ መናገር የምፈልገው አንድ ሰው ቀበሌ፣ ለምሳሌ እኔ ቀበሌ፣ እኔ ጣቢያ ላይ ፍጹም ነዋሪ ያልሆነ ሰው አላግባብ ካርድ ይዞ መጥቶ ሲመርጥ ካገኘሁት እና እርግጠኛ ከሆንኩኝ የኔ ሰፈር ሰው ወይም የዛ ነዋሪ እንዳልሆነ እርግጠኛ ከሆንኩ እንደ ዜጋ መብት አለኝ ይሄ ሰውዬ አላግባብ ነው እየተመዘገበ ያለው ማለት ነው። የቅሬታ ሰሚ ኮሚቴዎቻችንም ይህን አስተናግደው አጣርተው አላግባብ ሊመዘገብ ያለውን ሰው መከልከል አለባቸው። እና በጣም በጣም ብዙ የመቆጣጠሪያ ስኪሞች አሉን። እዚህ ፌስቡክ ላይም ደግሞ እንዲህ ሊሆን ነው እንዲህ ሊሆን ነው ይሄኛው ችግር ሊፈጠርበት ነው የምትሉ ዜጎች ኮንሰርናችሁ ጥሩ ነው፣ ማሰባችሁ ጥሩ ነው። ግን በየሁኔታው የፖለቲካ ፓርቲ ውስጥ ያላችሁ የፖለቲካ ፓርቲ ወኪል በመሆን እነዚህ ነገሮች በተጨባጭ መከታተል፣ ፓርቲ ውስጥ የሌላችሁ ሲቪል ማህበራት ውስጥ በመግባት ታዛቢ መሆን፣ በታዛቢነት አይታችሁ እነዚህ ስህተቶች ሲኖሩ ቦርዱ ባስቀመጠው ስርዓት ውስጥ ስህተቱን አስመልክቶ እንድናስተካክል ማለት፣ ካላስተካከልን ደግሞ አደባባይ አውጥታችሁ ይሄንን ነው እያደረገ ያለው ብሎ የእኛን ስራ በትክክል የሰራነውን ስህተት አደባባይ ማውጣትም ራሱ አንድ እንትን ነው የሚሆነው ማለት ነው። እና በአጠቃላይ ብዙ የመሳተፊያ መንገዶች አሉ፣ ብዙ የማስተካከያ መንገዶች አሉ። በጣም ስጋት ውስጥ የሚከት ነገር አይደለም። የምርጫው ቀን መለያየት አዲስ አበባ እና ድሬዳዋ ለማለት ፈልጌ ነው። ሌላ በጣም ብዙ የገጻችን ተከታታዮች ያቀረቡልን ጥያቄ እንግዲህ ከጸጥታ ጋር የተያያዙ ናቸው። አጠቃላይ በግርድፉ አሁን ባለበት የጸጥታ ሁኔታ ሀገሩ ላይ በተለያየ ቦታ ግጭቶች አሉ፣ ስጋቶች አሉ እና በዛ ውስጥ እንዴት ብሎ ማስፈጸም ይቻላል የሚል አለ። ሌላው ደግሞ ምርጫው ደግሞ የሰላሙን ሁኔታ ወይም የጸጥታ ሁኔታ ሊያባብሰው አይችልም ወይ የሚልም ደግሞ ሁኔታ አለ። እንግዲህ ደጋግመን እንደተነጋገርነው የምርጫ የሚጠይቀውን አነስተኛ ወይም የሚያስፈልገውን ሪዝነብል የሴኪሪቲ ሁኔታ የመረጋጋት ሁኔታ የመፍጠር ኃላፊነት በመንግስት ላይ መንግስት ስል የአካባቢ የሪጅናል መንግስትም የማዕከላዊ መንግስትም ኃላፊነት ነው። እዛ ላይ እንደሚሰሩ በጣም ኮሚትመንታቸውን ገልጸውልናል። የተለያዩ አደረጃጀቶችን ስልጠናዎችን እያደረጉ እናውቃለን። በእውነት ለመናገር እየሄዱበት ያለው ፔስ ግን እኛ በምንፈልገው መጠን አይደለም። ከምርጫ ጋር ተያይዞ ሊመጣ የሚችል ግጭትን ለማስወገድ ለመከላከል፣ አሁንም ያሉትን ደግሞ ግጭቶች ቶሎ ቶሎ ፈቶ ሰላማዊ ሁኔታን ለመፍጠር ያለው ነገር ከዚህ በተሻለ ሁኔታ መሄድ አለበት ብለን እናምናለን። ተስፋም አድርገው ያንን ይፈጽማሉ ብዬ ነው በፌዴራልም በክልልም ደረጃ። ግን ምንድን ነው ሁለት አማራጭ ነው እንግዲህ ሴኪሪቲን በተመለከተ አሁን ያለፉት ሶስት አመታት ውስጥ የነበረውን ትሬንድ ብንመለከት ይቺ ሀገር በተለያየ ጊዜ የተለያየ አይነት የጸጥታ ችግር አጋጥሟታል። እዚህም እዛም እና አንድ ወር በቃ ሙሉ ሀገሩ ሰላም ነው ቢባል ደግሞ የሚቀጥለው ወር የሚሆነውን ነገር አናውቅም። ከዛ እንደዚህ። ስለዚህ አሁን ፍጹም ሰላም እስኪሆን ያለን አማራጭ አፕሮች ማለት ነው ፍጹም ሰላም ሆኖ ከዛ ደግሞ ማረጋገጫ ኖሮን ከዛ በኋላ ነው መሄድ ያለብን ብለን መነሳት እንችላለን። ሌላው አፕሮች ደግሞ መሆን የሚችለው የሚገባውም ይመስለን ያሉትን ችግሮች አንደኛ በትክክል አናላይዝ ማድረግ፣ የሚፈቱበትን መንገድ መፈለግ፣ ለመንግስት ይኖ ማሳሰቢያውን መስጠት እና እዛ ላይ አብሮ መስራት እና እነዛን ችግሮች እየፈቱ መሄድ እና የተሻለ ካለንበት ዛሬ ከቆምንበት የተሻለ የጸጥታ ሁኔታ በሂደቱ እንዲመጣ ከሁሉም ፓርቲዎችንም ጨምሮ በነገራችን ላይ ሁሉም እየሰሩ እያሻሻሉ ምርጫውንም እያደረግን የጸጥታ ሁኔታውንም እያሻሻልን እንድንሄድ መስራት ነው እና እየሰራን እያለን ሄደን ፍጹም አንዳንድ ቦታ
በነገራችን ላይ የኢትዮጵያ የጸጥታ ሁኔታ ዝም ብሎ በወጥነት እንደ ሀገር ብቻ አይደለም መተንተን ያለበት። አዲስ አበባ ያለ የጸጥታ ሁኔታ የተለየ ነው። አሁን ዛሬ አሶሳ ብንሄድ ያለ ሁኔታ በጣም የተለየ ነው። ወይም ደግሞ ምዕራብ ወለጋ ብንሄድ የተለየ ነው። ምዕራብ ወለጋ ደግሞ ዞኑንም ሄደን ወረዳዎቹ ጋር ስንደርስ ከወረዳ ወረዳም የተለየ ነው። ስለዚህ የምናደርገው ነገር ከዛ በጣም መረጃን የተመሰረተ በጣም ኢንፎርምድ ከሆነ ትንታኔ የመነጨ መሆን አለበት እና ምርጫን ለማሻሻል ጸጥታ ሁኔታን ለማሻሻል ሞክረን ምንም ያልተሻሻለ ሁኔታ ከገጠመን ያን የገጠመን ቦታ ለይተን እዛ ጋር ምርጫ ሳናደርግ ልንቀር እንችላለን። ምንም ማለት አይደለም፣ ማደረግም ያለበት ነው። ምክንያቱም እኛ እንደ ምርጫ ቦርድ በዚህ በኩል ጥያቄዎች እየተቆሰ ዜጎች በሰላም በነፃነት ወጥተው ይመዘገባሉ ብለን አንጠብቅም። ትክክለኛም አይሆንም። ምርጫውም የምር ምርጫ ነፃ የሆነ ትክክለኝነቱን ወይም ታማኝነቱን የጠበቀ ሊሆን አይችልም። ስለዚህ ምን አፕሮቻችን እንደዛ ነው። በአጠቃላይ አስቀድመን ያሉትን ችግሮችን ተነትናለን። ላሉት ችግሮች እንደየአይነታቸው፣ እንደየአካባቢያቸው፣ እንደየሁኔታቸው መፍትሄ የሚሆነው እናሳያለን። እዛ ላይ የህግ አስፈጻሚዎች እርምጃ እንዲወስዱበት እንጠብቃለን። ሄደን ግን የምርጫ የመጨረሻ አፈጻጸም በሚደረግበት ጊዜ ቢሮ ሲከፈት አስፈጻሚዎቹን ስንልክ ወይም የመራጮች ምዝገባ ስናደርግ ቀጥታ ከአሰራራችን ወይም አሰራራችን ሙሉ ለሙሉ ሊያደናቅፍ የሚችል ከፍተኛ የሆነ ችግር ካለ እንደየአካባቢው ያንን እያየን ለጊዜው ገት አድርገን ደግሞ እስከሚፈታ የምንጠብቅበት ሊሆን ይችላል። ደጉርቲኝ እዚህ ላይ ምንድን ነው እንደዛ አይነት በጣም ከባድ የሆነ ምንም አይነት ነገር ማድረግ የማይቻልበት የሚባሉ ቦታዎች እንደ ፖኬት ነው የሚሆኑት እዚህና እዚህ ብለን ነው የምንጠብቀው። የትግራይ በአጠቃላይ ሁላችንም የምናውቀው ነው። በደንብ ወደ ኖርማል ተመልሶ አስተዳደሩም መደበኛ ፖሊሱም የሚሰራበት ሁኔታ ለመጀመር ጊዜ ይፈጃል ብለን ስላመንን የትግራይን ሁኔታ ለጊዜው ወደ ጎና ቆይተ ነው ያው እየተከታተልን ደግሞ እሱም ቢሆን ተሻሽሎ የተሟላ ሁኔታ ሲደርስ እንደገና ቀጥለን ሆፕፉሊ በጥቂት የቀናት ልዩነት ከሌሎቹ የሪጅኖች ላይ ከሚደረጉት ምርጫ ጋር አንድ ላይ ውጤቱ መርጅ የሚያደርግበትን እና ፓርላማ በሚከፈትበት ጊዜ የሁሉም ውጤት አብሮ የሚቀርብበትን ሁኔታ ለማየት ተስፋ እናደርጋለን እና እሱንም ለማድረግ የምንችልባቸው የተለያዩ አሰራሮች አሉ እና ከዚህ በፊትም በተለያዩ ቦታዎች ላይ እንደጠቀስ ነው የትግራይን በተመለከተ ማቴሪያሉንም ሁሉንም በዝግጅት ጨርሰን ያለን ነገር ስለሆነ ወደ ኖርማል ሁኔታ ሲመለሱ ሲሻሻሉ ማለት ነው። አሁን ብዙ መሻሻሎች እንዳሉ እየሰማን ነው። ደግሞ እንደገና ከዚህ የተሻለ በተለይም አስተዳደር አካላት መደበኛ ስራቸውን የሚቀጥሉበት እንዳልኩት ደግሞ መደበኛ ፖሊስ ደግሞ ስራ መስራት አለበት። ምክንያቱም ከወታደሮች ጋር ወይም ከመከላከያ ሰራዊታችን ጋር ብቻ ሆኖ ምርጫ ማስፈጸም ስለማይቻል ማለት ነው። ያ ምርጫውን በተመለከተ ከዚህ ጋርም ተያይዞ ይመስለኛል የክልል ጥያቄዎች ሳይመለሱ የክልል የመሆን ጥያቄዎች ማለት ነው አጠቃላይ ምርጫው መከናወን አለበት ወይ የሚል ነገር ተነስቷል። አጠቃላይ ምርጫ ስለተደረገ የክልል የመሆን ጥያቄ የማቅረብ መብት አብቅቶለታል ማለት አይደለም። ከአጠቃላይ ምርጫም በኋላ የተለያዩ አካባቢዎች ክልል የመሆን ሀሳብ አለን እያሉ ሊያነሱ ይችላሉ። ህገ መንግስታዊ መብታቸው ነው። ሂደቱንም ደግሞ እስካሟሉ እና በህጋዊ ሪኳየርመንት እስካሟሉ ድረስ እኛም ህዝበ ውሳኔ እናደርጋለን፣ መደበኛ ስራችን ነው እና ይሄ የክልል ጥያቄዎች እስከሚመለሱ ብሎ ምርጫው ይሄ አጠቃላይ ምርጫው ያንን መጠበቅ አይኖርበትም። ምክንያቱም መቼም ቢሆን ከአጠቃላይ ምርጫም በኋላ በማንኛውም ሰዓት የክልል የመሆን ጥያቄ ሊቀርብ የሚችልበት ሁኔታ ስላለ ማለት ነው። ሌላው ብዙ የቀረቡ ጥያቄዎችን በአንድ ዘንግ ለማየት ሞክረናል። እንዳልኳችሁ ሌላው ጥያቄ የቀረበው የፓርቲዎችን
ፓርቲዎችን በተመለከተ የሚያቀርባቸው አቤቱታዎች ቢሮ ተዘጋብን፣ አባላቶቻችን ታሰሩብን፣ በየቦታው ወከባ ደረሰብን፣ እንደዚህ እንደዚህ የሚሉ አሉ። ያው ከዚህ በፊትም እንደገለጽ ነው እነዚህን ችግሮች እንደ ምርጫ ቦርድ ልንሰራ እና ልንፈታ በምንችለው መጠን ለመፍታት ለማገዝ በተለይ የተቃዋሚ ፖለቲካ ፓርቲዎች ደረሰብን ከሚሉት ተጽዕኖ እረፍት እንዲያገኙ ለማድረግ በጣም ብዙ ነገሮች ስንሰራ ሞክረናል። ግን እዛ ለሚገጥመን ነገር ምንድን ነው? የምርጫ ቦርድ ስልጣን አለ፣ የሌሎች ተቋማት ስልጣን አለ። በዚህ በኩል ፍርድ ቤት አለ፣ በዚህ በኩል ይኖ አቃቤ ሕግም አለ። እንዲህ አይነት ነገሮች ስላሉ እኛም የእኛን ስልጣንና የእኛን ኃላፊነት በነፃነትና በገለልተኝነት መፈጸም እንደምንፈልግ ያን እዛ ላይ በጣም ኃላፊነታችንን አክብረን እዛ ላይ አተኩረን እንደምንሰራ ሌሎችም ተቋሞች እንዲሁ እንዲያደርጉ ስለምንጠብቅ፣ ለምሳሌ ፍርድ ቤት ላይ የተያዘን ጉዳይ እኛ ማስረጃውን አይተን ይሄ ሰውዬ ወይም ይች ሴትዮ በፖለቲካ እምነቷ ምክንያት ነው ወይ የታሰረች የሚለውን ነገር ቀጥታ አናጣራም። ግን ያ ማለት አንዳንዶቹ የፖለቲካ ፓርቲ አባላት ፍርድ ቤቱም ሳይቀርቡ የታሰሩበት ሁኔታ ነበረ። ከተለያዩ የክልል አመራር አባላት ከፖሊስ አመራሮች ጋር በመነጋገር እንደ ፍቺ እንዲፈቱ ሞክረናል። እንዴ ተፈቱም አሉ። አንዳንድ ስኬቶች የነበሩን በቤንሻንጉል ክልል ነው። በቤንሻንጉል ክልል ግን አሁንም ደግሞ ተመሳሳይ ችግሮች አሉ። ለምሳሌ የአንድ ቦሮ የሚባል ፓርቲ መሪዎች እስር ቤት ናቸው ያሉት። አንዳንዶቹ ከፍርድ ቤት ከተለቀቁ በኋላ እንደገና እስር ቤት እንደገቡ ሰምተናል። ቀጥታ እየተከታተልን ፕሬዚዳንቱን ሳይቀር ቀጥታ ነግረናቸዋል እንዲለቁ እና እነዚህን ጥረቶች እያደረግን ቆይተናል። እነዚህ ጥረቶቻችን ከዚህ በኋላ ምርጫ ሂደት ውስጥ ባለ በምንኖርበት ጊዜ በተሻለ ኢንቴንሲቲ በተሻለ በፍጥነትም ደግሞ ምላሽ መስጠት በምንችልበት ሁኔታ መፈጸም አለብን ብለን እናምናለን። የፓርቲ እጩዎችም አባላትን መሪዎች ብቻ ላይ ሳይሆን ሌሎችንም ነገሮች ለምሳሌ ከመሰብሰብ ጋር የተነሳ ፖለቲካ ፓርቲዎች ችግር ቢደርስባቸው ወይም የመሰብሰቢያ ቦታ ቢያጡ፣ ለምሳሌ ተፎካካሪ ፓርቲዎች የመንግስት ንብረት የሆኑ መሰብሰቢያ አዳራሾችን፣ ኦፕን ስፔሶችን፣ ሜዳዎችን፣ አደባባዮችንም የመጠቀም መብት አላቸው በነገራችን ላይ እና ያንን እኩል የመጠቀም መብታቸው ተጨናገፈብን ቢሉ ያንን እግር በእግር እየተከታተልን መፍታት ይኖርብናል እንደ ምርጫ ቦርድ። ያንን ካላደረግን መጫወቻው የምር የእኩልነትን ወይም አቻነትን ወይም ፍትሐዊነትን የጠበቀ ስለማይሆን ማለት ነው። ስለዚህ አሁን ምርጫ ሳይክል ውስጥ ወይም የምርጫ ጊዜ ውስጥ መግባታችን ሞር እድል ይሰጠናል። ራሱ ስትራክቸራችንም ደግሞ የኛ የምርጫ ቦርድ አደረጃጀት ወደ ታች እየወረደ ነው። አሁን የዞን ቢሮዎቻችን በቀናት ውስጥ ይከፈታሉ። የምርጫ ክልል ቢሮዎቻችን 633 ቦታ በሚቀጥለው ሳምንት ጀምሮ ይከፈታሉ እያሉ ጣቢያዎቻችን ይኖራሉ እና ብዙ ሰዎች እኛ የምናዛቸው የእኛን ሕግና ስርዓት የሚያስፈጽሙ ተጠሪነታቸው ለቦርዱ የሚሆኑ ሰዎች እናሰማራለን፣ በሺዎች የሚቆጠሩ ማለት ነው። ከዛም በተጨማሪ ደግሞ የአካባቢውን የሕግ አስፈጻሚ አካላት፣ የአካባቢ አስተዳደሮችንም እነዚህን ማክበር ያለባቸውን የሕግ ስታንዳርድ እንዲያከብሩ ሊያደርጉ የሚገባቸውን ድጋፍና እገዛ እንዲያደርጉ ከምርጫ ቦርድ ስራ ጋር እንዲተባበሩ ብዙ ይጠበቃል። እስካሁን ያየነው እዚህም እዛም በጣም ብዙ ጉድለት አለው። ያን ጉድለት እያስተካከልን ግዴታቸው እንዲወጡ የምናደርግበት የራሳችንን ግዴታ እየተወጣን ማለት ነው እየጨመርን ነው የምንሄደው እና ያኔ ለፓርቲዎች አሁን እስካሁን ከሰጠነው ድጋፍ እስካሁን ከሰጠነው ምላሽ የተሻለ ሪስፖንሲቭነስ በፍጥነት ነው መለስ የምንችልበት ሁኔታ ይኖራል እና የውድድሩን ጤናማነት የውድድሩን ፍትሐዊነት የማረጋገጥ ግዴታ ያለብን ስለሆነ ማለት ነው። ግን ቅድም ያልኩትን ሊሚቴሽናችንን በተለይ የሌሎች ተቋማትን መርሳት የለብንም። በሰው መግደል ወይም ደግሞ
በአመጻ ስራ ወይም ደግሞ ግጭት በመቀስቀስ ተከሰው ጉዳያቸው ፍርድ ቤት ይያለ በዚህም በዛ በኩል የፖለቲካ ፓርቲ አባላት የነበሩ ሰዎች ጉዳይ ላይ ቀጥታ ገብተን መፍትሄ የመስጠት ሁኔታ አይኖርንም ከማንዴታችን ውጪ የምንሰራቸው ነገሮች ስለማይኖሩ ማለት ነው። ሜቢ ሌላ ጥያቄ በጣም በአብዛኛው ከብዙ ፌስቡክ ተጠቃሚዎች ከኛ ገጽ ተከታታዮች የተነሳው የብልጽግና ፓርቲን ምዝገባ በተመለከተ ነው። እና ይህንን ጥያቄ እንግዲህ ያው ተመልሶ እንደገና መልሶ የሚጠየቅ ጥያቄ ብዬ ወስደዋለሁኝ። ብልጽግና ሲመዘገብ እንደ የሌሎች ፓርቲዎች ውጭ 8 ነበሩ መሰለኝ። አሁን እየቆየ ሲሄድ ቁጥራቸው እየጠፋ ይመጣል። ኤኒዌይ እነሱ ሲዋሃዱ እኛ አንድ የፓርቲዎች ውህድ ሆኖ እየተፈጠረ ያለ ፓርቲ ሊያረጋግጣቸው የሚገቡ መስፈርቶችን አንድ ባንድ ዘርዝረን መሟላታቸውን አረጋግጠን ነው ይህንን ፓርቲ እየመዘገቡ ነው። ሶ ከዛ ጋር እንግዲህ አሁን አንድ ባንድ እነዛ ምንድን ናቸው፣ ምን አይነት ሰነዶች ናቸው የሚለውን አልሄድበትም። እንዳልኩት ደጋግመን ስለመለስንበት ማለት ነው። ግን የጠቅላላ ጉባኤ ጉዳይ ጠቅላላ ጉባኤ ሳያረጉ ተመዘገቡ የሚለው ነገር ተደጋግሞ ስለሚነሳ እንደ እሷ ላይ አንድ ነገር ልበል። ጠቅላላ ጉባኤ በየትኛውም የፓርቲ አደረጃጀት ትልቁን ስልጣን የሚይዝ አካል ነው። የመጨረሻው ስልጣን ያለው የፓርቲ አካል ነው። ኮንግረስ ይሉታል አንዳንዶቹ ጠቅላላ ጉባኤ ይሉታል አንዳንዶቹ ብሔራዊ ኮንግረስ ይሉታል። እና ይሄ ጠቅላላ ጉባኤ የሚባለው አካል እንደዚህ አይነት ስልጣን የሚሰጠው ለምንድን ነው? ፓርቲዎቹ ሎጂኩ ወይም መነሻ ምክንያቱ ማለት ነው፣ ፓርቲዎቹ በዋናነት የአባላቶቻቸው ናቸው። እና አባላቶቻቸው በሺዎች የሚቆጠሩ ሊሆኑ ይችላሉ፣ በሚሊዮኖች የሚቆጠሩ ሊሆኑ ይችላሉ። የእነሱ ፈቃድ ነው የፓርቲው አካላት በተለያየ ሁኔታ እያስፈጸሙ እየወሰኑ መቆየት ያለባቸው። እና የጠቅላላ ጉባኤ ለፓርቲው አባላት በጣም ቅርብ የሆነው አካል ስለሆነ የአባላቱን ድምፅ አግሪጌት አድርጎ ወደ ውሳኔ ለውጦ የፓርቲውን አቅጣጫ የሚወስን አካል ስለሆነ ነው። ሶ በብልጽግና መመስረት ወቅት የተደረገው ነገር ምንድን ነው ካልን፣ አንድ ጠቅላላ ጉባኤ ሳይሆን የተደረገው 8 ጠቅላላ ጉባኤ ነው የተደረገው። 8ቱ ጠቅላላ ጉባኤዎች በየቀደመው ፓርቲያቸው ተነጋግረው በመቶዎች የሚቆጠሩ እንደየባይሏቸው ተሰብስበው ይሄ ውህደት ትክክለኛ ውህደት ነው ወይ፣ የኛ አባላት የሚፈልጉት ውህደት ነው ወይ፣ ውህደት ውስጥ እንዴት ይፈጸም፣ ከተፈጸመስ በኋላ ለጊዜያዊነት የፓርቲው አመራሮች እነማን ይሆኑ፣ እነዚህን ሁላ ዝርዝሮች አንድ ላይ ሳይሆን 8 ቦታ ብትደምሯቸው በጣም ብዙ ቁጥር ያላቸው አልደመርኳቸውም። በእርግጥ ግን እያንዳንዱ 200 300 ያውም እነሱ በአነስተኛ ክልሎች ይባሉት ፔሪፌሪስ ላይ ያሉት ትልልቆቹ ደግሞ ከዛም ከሺዎችም በላይ ይመስለኛል ተሰብስበው ቅድም ያልኩትን የአባላቶቻቸውን ፈቃድ እንደ ጠቅላላ ጉባኤ አባልነታቸው አይተን ወስነናል ብለው እነዛን ሁላ ሰነዶች አምጥተው ያ በሚሆንበት ጊዜ ምርጫ ቦርድ አይ እንደገና ደግሞ አንድ ላይ ጠቅላላ ጉባኤ አድርጋችሁ ካላያችሁ የሚልበት ምክንያት የለም። ምክንያቱም ሕጉም ራሱ ፓርቲዎች በሚዋሃዱበት ጊዜ አረጋግጦ ብሎ በሕጉ ላይ ያስቀመጠው ውህደቱ የፓርቲው አባላት ፈቃድ መሆኑ በጠቅላላ ጉባኤው ከሆነ በጠቅላላ ጉባኤው አንዳንዶች ፓርቲዎች በእርግጥ ትንሽ በተዛባ ሁኔታ በምክር ቤት ይሉታል፣ ትክክል አይደለም። ግን ውህደቱ የፓርቲውን አባላት ፍላጎት የሚያንጸባርቅ መሆኑን ለማረጋገጥ በጠቅላላ ጉባኤ የጸደቀ መሆኑን አረጋግጦ ነው ያለን። ይህ እናደርጋለን። ሰነዶቻቸው ደግሞ በመደበኛ ሁኔታ እንደሌላ ፓርቲ ማሟላት የሚገባቸውን ብልጽግናዎችን ማለት ነው አሟልተዋል ወይ ሲባል አንድ በአንድ ተዘርዝሮ 2-3 አሟሉ ተብሎ የተደረገ ነገር ነው። እኔ አሁን ይህን ማብራሪያ እዚህ ላይ አቆማለሁ።
በጣም ለጋዜጠኞች ብዙ ጊዜ ተናግረን ነበር መታችሁ ሰነዱን ሰዱና አዩ ብለናል። አሁን ብዙ ሰው መተጠይቆ አልወሰደም ጋዜጠኞቹ እንግዲህ ወይ ሜቢ ሲያዩን ሲያዩን ነው ጥያቄው ተስሚላችሁ መሰለኝ ስራዬ ብለው አላጣሩትም። የምናደርገው ነገር ምንድነው ዌብሳይታችን ላይ እንዳለ ዝርዝሩን ሰነዶቹን እንለጥፋቸዋለን። This is a public document ማንም ሰው አይቶ ሊወስነው የሚችለው ጉዳይ ነው እና ከዚህ በኋላ ለራሳችሁ ወስኑ ወደኛ አታምጡት ለማለት ነውና ምንም በጣም ፊዚክስ አይደለም አንድ ባንድ ነጥብ በነጥብ አይቶ አገናዝቦ ቦርዱ ያደረገው ነገር መደበኛ ስራ ሂደትና መደበኛ ስራው እንደሆነ ከዛ ማየት ይቻላል ብዬ ነው እማስበው። ሌሎች ጥያቄዎች ሜቢ እነዚህ ዋናዎቹ ናቸው። ግን ያው የምርጫውን ትክክለኝነት እንዴት ታረጋግጣላችሁ? እንዳይጭበረበር እንዴት ታረጋላችሁ? አንድ ፓርቲ የምርጫ ስነ ስርዓትና ህግ ካላከበረ ምን ይደረጋል የሚል በአጠቃላይ የሂደቱን ትክክለኝነት ወይም እውነተኝነት ከማረጋገጥ አንፃር አንዳንድ ጥያቄ ገና ከመነሻው እንዴት ይቻላል ብሎ ልቡ ፍስስ ያለበት ጥያቄ የጠየቀው ይመስላል። አንዳንድ ጥያቄ ደግሞ በጣም ሲሪየስ ኮንሰርን ያለው ነው። ሶ እስካሁን ያደረግነውን ነገር ልናገር። እስካሁን ያደረግነው ነገር ምንድነው? የምናደርጋቸው ለምርጫ የምንጠቀምባቸው ቁሳቁሶች ከዚህ በፊት ምርጫ ቦርድ የሚጠቀምባቸው ቁሳቁሶች አሉ አይደለ? አንዳንዶቹ ቁሳቁሶች ከራሱ ከቁሳቁሱ አይነት ለጥርጣሬ የሚጋብዙ ቁሳቁሶች ነበሩ። ለምሳሌ የምታውቁት ኮሮጆ አለ እና ኮሮጆ ሸራ ነው። በጣም ተገልብጦም ስፌቱን ካልታየ በጣም ያስቸግራል። ነው ባዶ አይደለም ወይ ባዶ መሆኑን ለማረጋገጥ አንዳንድ ጊዜም ደግሞ ያሉት አስፈጻሚዎች ገልብጠው ሳያሳዩ ይጀምራል። ያው ዚፑ ምናምን የተደራረበ ነው እና በቃ እርስ በርሱ በጣም ጨቆን ጨቆን ያለ ነገር ነው እና ቁልፉንም እንደምታውቁት ነው እና በአጠቃላይ ነው ድምጽ የተሰጠበት ሰነድ የሚያዝበት እና የሚጠራቀምበት ቦታ እንዲሁ ግራ ገብ ነው እና መጨረሻ ላይ ደግሞ ወይ በፒንሳ የሚከፈታል ወይ በእንደዚህ የሚደረጋል ይባላል። ሶስቱን እንዳለ ቀይረነዋል ማለት ነው። ባዶ ሳጥን ነው፣ ትራንስፓረንት ነው እንደ ግላስ እንደ መስታወት ነገር እና ውስጡ ያለው ነገር በግልጽ ይታያል። መቋጠሪያው ወይም ደግሞ መዝጊያው የዓለም አቀፍ ደረጃ የሚጠቀሙበት ሲል አለ። እንደ ፕላስቲክ አይነት ነገር ነው፣ የተለየ ራሱ ቁጥር አለው። ስምንት ቦታ ገብቶ ሲል ያደርጋል ወይም ያሽገዋል። እያንዳንዱ እንዳልኳችሁ እነዚህ የፕላስቲክ እንደ ጠንካራ ነው። አይ ቲንክ ከዚህ በፊት አሳይተናል፣ ደጋግመን እናሳያለን። እና የመለያ ቁጥር አለው። እሱ ነገር እንትን የሚደረገው የሚበጠሰው ወይም የሚፈታው በጣም በጠንካራ መቀስ ወይ እንደዚህ ነው። ከተፈታ ተፈታ ነው። ቁጥሩ ደግሞ የተለየ ስለሆነ በሌላ ነገር ተክቼ እንደ ቁልፍ አያይዤ ወይ ምናምን በሚመስል ቁልፍ የሚባል ነገር የለም። ወደ ስምንት የሚደርስ ነው ሲሪያል ነምበር ላይ ያለ። ሲመጣ ራሱ እንደዛ ተሰርቶ ነው ያለው። እሱ ተመዝግቦ ሁሉም ተስማምቶበት ነው የሚዘጋው አንዴ ባለቱ ካበቃ በኋላ። ሌሎችም ደግሞ ሴንስቲቭ የሆኑ ለምሳሌ የውጤት ተቆጥሮ አሸናፊው ማን እንደሆነ ተገልጾ አስፈጻሚዎቹ ፈርመውበት የፓርቲዎቹ ወኪሎች ፈርመውበት ከተረጋገጠ በኋላ ድሮ በነገራችን ላይ መንገድ ላይ ጠብቀው ደስ ያላላቸው ሰዎች ያን ወረቀት ነጥቀው ውሃ ውስጥ የከተቱበት ጊዜ አለ። ለምሳሌ 97 እንደዛ ሆኗል። በጣም ብዙ ነገሮች አሉ። የመቀየር ነገር አለ። ፎርሙን ይኖራቸዋል። አስመስሎ ማህተም ማድረግ ይቻላል እና ፓርቲው ያየው ነገር ሌላ ይሆናል። እዛ ጋር ከተማ ሲደርስ ደግሞ ሌላ ሊሆን ይችላል። እንዲህ አይነት ነገር አሁን እሱን የምናሽግበት በእጅ ዝም ብሎ መፈታት የማይችል ከተነካም ሊከፈትም ከተሞከረ ኦቪየስ የሚያደርግ ፕላስቲክ ባግ አለን። ቴምፐር ኤቪደንት ባግ ይሉታል። ይሄ የዲኤችኤል ምናምን እቃ ሲልክ የሚጠቀምበት ማለት ነው። ልትልጡት ስትሞክሩ
ወዲያ ሁሉ ነገር ጭንጥርጥር ብሎ ይታያል። እንደገና መልሶም አያያዝም አይቻልም። ምስሉ ላይ እናደርጋለን። ሌሎች ደግሞ እንደገና የምንጠቀምባቸው ማሸጊያ ቦክሶች ምኖች አሉ። ኦፍኮርስ ፊዚካል ሴኪሪቲ ደግሞ አስፈላጊ ነው። አጀባው ምኑ፣ እሱንም በትክክል ኢንፕሌስ መሆኑን እናረጋግጣለን። እነዚህን ሁላ ነገሮች ተዘጋጅተንባቸዋል፣ ከቁሳቁስ አንጻር ማለት ነው። ሌላው ከአሰራር አንጻር ነው። ከአሰራር አንጻር ፖል ወርከሮቻችን ወይም አስፈጻሚዎቻችን በገለልተኝነት እንዲመረጡ እያደረግን ነው። ገለልተኝነት ሲባል ፓርቲዎችም ሀሳባቸውን ሰጥተውበት እንዲመረጡ እያደረግን ነው። እንደ ድሮ ደግሞ ለብ ለብ ስልጠና ሳይሆን በደንብ በጉዳዩ ላይ በቂ እውቀት ያላቸው ዓለም አቀፍ ኤክስፐርቶች፣ የሀገር ውስጥ ኤክስፐርቶች እንዲያሰለጥኗቸው እናደርጋለን። እነሱም ደግሞ እንደዛም ሰልጥነው አውቀው በተለያየ ምክንያት እንዲና እንዲ ቢሉ እነሱን ደግሞ የሚያዩዋቸው በብዙ ሺዎች የሚቆጠሩ የሀገር ውስጥ ታዛቢዎች እናሰማራለን ብለን ነው የምንጠብቀው። እና እነዚህ ሁሉ ሰራዊት በተለያየ ሁኔታ ሂደቱን የሚመለከት የሚቆጣጠር ሪፖርት የሚያደርግ ስላለን እነዚህ የሚፈሩ የማጭበርበር ነገሮች እንዳይኖሩ ከኖሩም እንዲታዩና እርማት እንዲሰጣቸው ኃላፊነቱን የማይወጣ የራሱ የምርጫ ቦርድ ሰራተኛ አስፈጻሚ ሲኖር ቶሎ እርምጃ የሚወሰድበት ሁኔታ እንዲኖር እናደርጋለን እና ሞር አሰራራችንን የተሻለ ለማድረግ ሞክረናል። ሰዎቻችንን በተሻለ ገለልተኝነትና ስነ ምግባር ያላቸው እንዲሆኑ እየሞከርን ነው። በቂ ስልጠና እንዲኖራቸው እያደረግን ነው። ከዛ በተጨማሪ ደግሞ በታዛቢዎችና በሚዲያ ሰዎች በጣም ሁኔታውን በግልጽነት ለማሳየት እየሰራን ነው። በዚህ ሁላ ሂደት ውስጥ ፓርቲዎችም ደግሞ በብዙ ቁጥሮች ወኪሎቻቸውን እንዲያሰማሩ እድል እንፈጥራለን ማለት ነው። በነገራችን ላይ 97 አንዱ የነበረው ችግር ምንድን ነው? የፓርቲው ወኪል አንድ ሰፈር ሲሄድ ከመንገድ ላይ ካድሮች መለሱን፣ ፖሊስ መለሰን፣ እንደዚህ ሆንን፣ ወደ ጣቢያ እንዳይቀርቡ፣ ሁኔታውን እንዳያዩ፣ እንዲህ አይነት ነገሮች ነበሩ እና አሁንም እንደዚህ አይነት ማደናቀፍ ለማድረግ የሚሞክሩ ሰዎች አይኖሩም ብዬ እኔ ማረጋገጫ አልሰጣችሁም። ምክንያቱም አንዳንዶቹ ልምዶች ሙሉ በሙሉ ወዲያው አይሞቱም ይባላል እና እዚህም እዛም የልምድ ነገር ሆኖበት ሰው ሊያስፈራራ ስራው እንዳይሰራ ሊያደርግ የሚሞክር አስተዳዳሪ፣ የፖሊስ ኃላፊ ወይም እንደዛና እንደዛ ቢኖር ምርጫ ቦርድ ዝም ብሎ የሚያየው ነገር የለም እና ግን ምርጫ ቦርድ ደግሞ ሁሉን ነገር መቆጣጠር ስለማይችል የመቆጣጠርና መረጃውን የማግኘቱን ነገር ከራሱን በተጨማሪ በታዛቢዎቹ፣ በፓርቲ ወኪሎቹ፣ በሚዲያም ይተማመናል ማለት ነው እና እነዚህም ሁላ ቱሎች ስላሉን ትክክለኛ የሆነ እውነተኛ የሆነ አብዛኛው ሰው የሚያምንበት ከማጭበርበር የጸዳ ምርጫ ለማድረግ እንችላለን ብዬ አምናለሁ። ግን ከዚህ በፊትም እንደተናገርኩት ኢትስ ናት እኛ ለህዝቡ ፕሮሚስ የምንሰጠው ሳይሆን እኛ የራሳችንን ድርሻ እየሰራን ፓርቲዎችም እየጨመሩበት፣ ቅድም እንዳልኳችሁ ሌሎችም አክተሮች እየጨመሩበት ያንን ውጤት አብረን እዛ ጋ ሰርተን የምናመጣው ነገር ነው እንጂ ኢትስ ናት አውት ዜር ላይክ ሄደን የምናገኘው ይመጣል ላይመጣም እና ይሆናል አይሆንም ብለን እንደ ትንበያ የምንወስደው ነገር አይደለም። የስራችን የኤፈርታችን ውጤት ነው። በእኛ በምርጫ ቦርድ ግን በጣም ኮሚትድ ነን፣ በጣም እየሰራን ነው። በእርግጥ ለትክክለኛነቱ ለምርጫው ትክክለኝነት ደግሞ የእኛ ስራና አስተዋጽኦ ከማንም ከየትኛውም አካል እንደ ባለቤት ስለሚበልጥ ዊ አር ኮንፊደንት ማለት ነው የተሻለ ምርጫ እንደምናደርግ። አሁን እዚህ ላይ ሆነን የቀረቡ ጥያቄዎች ካሉ ደግሞ አይታይት አድርጌ ለመመለስ እሞክራለሁ። ጥያቄ የላችሁም መሰለኝ። በቃ አይ ማለት ሁሉም መልሼ ይሆናል።
እሺ በጣም የወደድኩት ጥያቄ መጥቷል። ምንድን ነው የሚለው? ካርታ ላይ ለምን አታሳዩንም የአዲስ አበባ እና ድሬዳዋን? ዛሬውኑ ከሰዓት በኋላ እንለጥፈዋለን። በጣም ጥሩ ጥያቄ ነው። ማድረግ ነበረብን እስካሁንም። ልዩነቶቹ በጣም ግልጽ ወጥተው መታየት የሚችሉ ነገሮች ናቸው። የምርጫ ክልል ካርታዎችን ሰርተን ዲክሌር ባረግንበት ጊዜ ያለፈው ዓመት አድርገን ነበረ እና ምንም ችግር የለውም። ከሰዓት በኋላ ፌስቡካችን ላይ እናወጣዋለን እና እባካችሁ ተከታተሉት። የሆነ ከፍተኛ አመራሮች እና ቢሮዎች ጉዳይ ምርጫ ቦርድ ምን አቋም ይወስዳል የሚለው ያው በተደጋጋሚ በኦነግ አመራር መካከል ስለተፈጠረው አለመግባባት በእኛ በኩል በጣም ብዙ ጥረት ስናደርግ በሕጉም ላይ ያለውን ነገር በመጠቀም ለምሳሌ ኤክስፐርቶች እንዲመርጡ እና በኤክስፐርት ጉዳዩ እንዲታይ እነሱ በሚማከሩበት እና በሚስማሙበት መንገድ ማለት ነው። ከዛም ደግሞ በተጨማሪ ጠቅላላ ጉባኤያቸውን በጋራ እንዲጠሩ ለማድረግ ብዙ ነገሮችን ሞክረናል። ሁሉም አልተሳኩልንም። በተለያዩ ምክንያቶች በአመራሮቹ መካከል የተፈጠረው ልዩነት ምንም ነገር አንድ ላይ ቁጭ ብለው ማድረግ የማይችሉበት ሁኔታ በመሆኑ በአጠቃላይ ፓርቲውን ራሱ በቃ ምንም ነገር ማድረግ የማይችል እንደ አንድ ኮሄሲቭ እንደሆነ ወይም እንደ አንድ ተቋም የተለያየ አካሉ ወይም አመራሩ አንድ ላይ የሆነ ውሳኔ እየሰጠ አቅጣጫ እየሰጠ መቀጠል የማይችልበት በጣም አስቸጋሪ ሁኔታ ውስጥ ገብቷል። በእኛ በኩል ደግሞ የምናደርጋቸው ነገሮች ያው መመሪያቸውን ማን ነው መተዳደሪያ ደንባቸውን ተከትሎ ሕጉንም ተከትሎ ማድረግ የምንችላቸውን እስካሁን ሞክረናል። ግን ማድረግም የቻልናቸው ነገሮች ውጤት አላመጡም። በሕጉም ያለን ቱል ይህንን ለመፍታት ያለቀ ይመስላል እና ከዛ የተነሳ ይህንን ጉዳይ የድርጅቱን በጣም ሲሪየስ የሆነ ጉዳይ የመፍታት እና ጉዳዩን ቅድም እንዳልኩት ፓርቲዎች በዋናነት የአባላቶቻቸው ናቸው እና አባላቶቻቸው በሚመርጧቸው አባላቶቻቸው ቀጥታ በሚሳተፉባቸው ጠቅላላ ጉባኤዎች እንዲህ አይነት ከባድ ችግሮች መፍትሄ ማግኘት አለባቸው እና አሁን ያለው አመራርም የስራ አስፈጻሚ አባልም ኢቭን የምክር ቤት የሚባል አለ። ያው ማዕከላዊ ኮሚቴ ይሉታል አንዳንዴ። በዛም ደረጃ ያሉ ብቻ የትኛውም የፓርቲው አሰራር የፓርቲው አደረጃጀት ላይ ያሉ ኃላፊዎች አባላቶቻቸውንም ጨምረው ፓርቲያቸው እንደዚህ አይነት አጣብቂኝ ውስጥ ስለገባ ኦልሞስት ዲፋንክት ነው የሆነው መስራት የሚያቅተው። በተለይ አመራሩ አንድ ላይ ሆኖ መስራት ስላልቻለ ፓርቲውን ወደፊት ማስሄድ የማይችልበት ሁኔታ ስላለ እሱን የሚፈቱበት መንገድ መፈለግ አለባቸው። የቢሮዎችን በተመለከተ የፓርቲ ቢሮዎችን በአብዛኛው ተዘጋብን ስለሚሉ እሱን በተመለከተ ለመፍታት ለመንግስት ለማቅረብ እና አንድ መፍትሄ ለማግኘት እየሞከርን ነበረ። ግን ችግሩ ምንድን ነው? በተለይ ከአዲስ አበባ ውጭ ያሉ ቢሮዎችን አድራሻቸው ተገልጾ አልመጣልንም። ፓርቲዎቹም አድራሻችሁን ግለጹ በምንልበት ጊዜ ብዙም ተነሳሽነት እና የማሟላት ሁኔታ የለም። ዘጋ የተባለው አካል ደግሞ አልዘጋሁም እያለ ነው እና በዚህ እንዲህ በሚሆንበት ጊዜ ተዘጋብኝ የሚለው አካል ነው እዚህ ቦታ ላይ ያለው ቢሮዬ እከሌ በሚባለው ሰው ወይም እከሌ በሚባለው ባለስልጣን ተዘግቶብኛል ብሎ የማስረዳት ሸክሞ ያለው እና ከዛ የተነሳ ብዙም ፕሮግረስ ማድረግ አልቻልም። ኦነግም እንደዚሁ ነው። በተለይ እንደ ኦሮሚያ ውስጥ ያሉ ቢሮዎች በጣም በርካታ ተዘግተዋል ብሎ አድራሻውን እንዲያቀርብ በምንጠይቅበት ጊዜ አድራሻው አልቀረበም። ኦፌኮም በተመሳሳይ፣ ሌሎችም ፓርቲዎች እንደዚሁ አይነት ሁኔታ ገጥሞናል። እንግዲህ ወደፊት በየዞኑ አደረጃጀቶች ስለሚኖሩን እነሱም እንግዲህ ሪፕሬዘንታቲቭ እየላኩልን ወደ ታች ወርደን ቀጥታ ችግሩን ለማየት እና ምናልባት ከሎካል ኦቶሪቲስ ጋር ለመነጋገር የምንችልበት ሁኔታ ስለሚኖር የተሻለ ሊሆን ይችላል ብዬ አስባለሁ። የተፈናቀሉ ዜጎች አይመርጡም ወይ? ይመርጣሉ። ይቅርታ።
የተፈናቀሉ ዜጎች ባሉበት ቦታ ሆነው ቀድሞ ለመጡበት አካባቢ ማለት ወደ ቀያቸው ይመለሳሉ ብለን ነው ተስፋ የምናደርገው። ዓለም አቀፉን ፕራክቲስ ይህንኑ ነው የሚለው። ለአካባቢያቸው በተፈናቀሉበት በየሴንተሮቻቸው በየማዕከላቶቹ ሆነው የሚመዘገቡበትን ሁኔታ፣ የራሳቸውን አስፈጻሚዎች የሚመርጡበትን ሁኔታ፣ በራሳቸው ሰዎች ምርጫቸውን የሚያደርጉበትን ሁኔታ፣ ያ ደግሞ ውጤቱ ከመጡበት አካባቢ ላይ የሚዳመርበትን ሁኔታ ኦልሬዲ ሰርተን ጨርሰናል። አንዳንዶቹ እንግዲህ አሁን አዳዲስ የተፈናቀል ቦታዎች ስላሉ የመረጃ ቶሎ ቶሎ አፕዴት ስለማያደርግ እና ስለማይመጣ በዛ መንገድ ካፕቸር ላናደርገው እንችላለን። ግን አብዛኛውን የአገሪቱን ክፍል በደንብ ከዓለም አቀፍ የማይግሬሽን ድርጅት አይወይም ከሚባለው በጣም ብዙ ስራ ኢትዮጵያ ውስጥ የሚሰራ ነው። የሰላም ሚኒስትርም የሚያወጣውን ዴታ እያየን እሱን እያቀናጀን የተሻለ ስራ ለመስራት እየሞከርን ነው። ግን ጣቢያዎቹ እናውቃቸዋለን፣ ማዕከላቱ እናውቃቸዋለን፣ የት ስንት ጣቢያ እንደሚያስፈልግ እናውቃለን፣ እንዴት ምርጫ አስፈጻሚዎችን ከዛ እንደምንመለምል፣ እንደምናሰለጥን፣ የመራጮች ትምህርት እንዴት እንደምንሰጥ ኦልሬዲ ፕላን አለን እና በሌሎቹ በመደበኛ ጣቢያዎቻችን የሚደረግ የመራጮች ምዝገባ ስናደርግ እነሱም ጋር እናደርጋለን። በፍጹም ከአካባቢያቸው በችግር ምክንያት በመፈናቀላቸው የዜግነት መብታቸውን ሊያጡ አይገባም። ዲስኢንፍራንቻይዝ መደረግ የለባቸውም እና ይሄ ሲሪየስሊ የምንሰራበት ነገር ነው ማለት ነው። ሌላ የክልሎች ተባባሪነትን በተመለከተ ከዚህ በፊት ገልጻችሁ ነበር። አሁን የተሻሻለ አለ ወይ የሚል ጥያቄ ቀርቦልናል። በጣም ጥሩ ጥያቄ ነው። አንዳንድ ክልሎች ላይ የመሻሻል ሁኔታ አይተናል። ጋምቤላ በጣም ጥሩ ሰርቷል። አንድ ቦታ ብቻ ነበረ የቀራቸው፣ አኮቦ የሚባል ቦታ ቢሮ ማዘጋጀትን በተመለከተ ማለቴ ነው። ባላቸው አቅም ሁሉ ነገር ለማሟላት ሰርተዋል። ስንጀምር እንደዛ አልነበረም። በፍጥነት ይሄንን ሰርተው አግዘውናል። ያው ግዴታቸው ነው፣ ግን ጥሩ ፕሮግረስ አይተናል። ከዛ ውጭ ትልልቆቹ ክልሎች ላይ በጣም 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 ከፍተኛ ችግር አለ። ትልልቆቹ ስል ብዙ የምርጫ ክልል ያላቸው አማራ፣ ኦሮሚያ፣ ደቡብ አሁንም በጣም ወደኋላ ቀርተዋል እና ይሄ እንደውም የአጠቃላይ የምርጫ የእጩ ምዝገባችንን እንቅስቃሴ የምንጀምርበትን ጊዜ ሁላ ላይ በጣም ከፍተኛ ተጽዕኖ ሊያደርስበት ይችላል ብለን እናምናለን። እንግዲህ እሱን ታሳቢ አድርገን እንዴት ብለን ያሟሉት ላይ መቀጠል እንደምንችል እና ያላሟሉትን ደግሞ በጣም በፍጥነት ይህንን የሕግ ግዴታቸውን አሟልተው ወደፊት መቀጠል እንደምንችል አሁን ሜቢ ነገ እንደዚህ በጣም ዝርዝር የሆነ መግለጫ የምንሰጥበት ነገር ይሆናል። ሶ አንድ በጣም ቴክኒካዊ ጥያቄ የጠየቀ ሰው አለ። የምርጫ የድምፅ አሰጣጥ እና አቆጣጠር፣ በነገራችን ላይ አሁን መጀመሪያ ፊት ፊት ያለውን ብንሰራ ጥሩ ነው። እጩን መዝግብ፣ መራጮችን መዝግብ፣ ወደዛ ጠጋ ስንል ደግሞ የምርጫ ቀኑ፣ ያኔ ደግሞ ስለ ውጤት በደንብ እናስተምራለን፣ ብዙ መረጃ እንዲኖር እናደርጋለን። አሁን አንዱ ጥያቄ እዚህ የተጠየቀው ስለ ድምፅ አሰጣጥ እና ስለ ውጤት ድመራ ነው። በጣቢያ የተሰጠ ድምፅ አቆጣጠር እና በምርጫ ክልል ደረጃ የሚኖረው ምንድን ነው ልዩነቱ? ሲደመር ቢበላሽስ የሚል ነገር አንስተዋል። በጣቢያ ደረጃ እንግዲህ እያንዳንዱ የምርጫ አስፈጻሚ ፊዚካሊ የማነው ስሙ ድምፅ መስጫ ወረቀቱን ለአስፈጻሚዎቹ፣ ለታዛቢዎቹ፣ ለሁሉም እያሳየ በዚህ ላይ ለማን የተሰጠው እየተባለ እየተቆጠረ የሚመዘገብ ውጤት ነው። ያ ውጤት በትክክል ከተመዘገበ በኋላ ወደ ምርጫ ክልል ይሄዳል። ምርጫ ክልል ሲባል ማንኛችንም መርሳት የሌለብን ምንድን ነው፣ ምርጫ ክልል ላይ አሸናፊ የሚለይበት ነው። አንድ መቀመጫን በፓርላማ ሲሆን በዛ ክልል ውስጥ የምርጫ ክልል በምንለው ውስጥ ማን ያሸነፈው? አበበ ከበደ
አበበች ከበደች በሚል የምንወስነው እዛ ምርጫ ክልል ላይ ነው ማለት ነው። ሶ ምርጫ ክልሉ ደግሞ በስሩ ብዙ ጣቢያዎች አሉት። ጣቢያዎቹ 30 ሊሆን ይችላሉ፣ 40 ሊሆን ይችላሉ እንደየሁኔታው። ሶ በየጣቢያው የድምጽ መስጫ ወረቀቱ አንድ ባንድ ተቆጥሮ ተሞልቶ ተፈራርመውበት አረጋግጠው የላኩትን ነገር ምርጫ ክልል ላይ እንደገና ሳጥን ተዘርግፎ እያንዳንዱ ድምጽ መስጫ ወረቀት አይቆጠርም። ይሄ በአጠቃላይ አሰራር ማለት ነው። የሚደረገው ከየጣቢያ የመጣው ለከሌ የተሰጠው ይሄን ያህል ነው ከዚህኛው ጣቢያ ከዛኛው ጣቢያ ከዛኛው ጣቢያ ተብሎ በትክክል እየተደመረ ይመጣል። አሁን በዚህኛው በእኛ ሂደት የምናደርገው ነገር ምንድን ነው? መጀመሪያውኑ የተመዘገቡትን የመራጮች ብዛት በደንብ ቬሪፋይ አድርገን ብዛታቸውን በእያንዳንዱ ጣቢያ ላይ የተመዘገቡትን ማለት ነው በአይቲ ሲስተም ላይ እንይዘዋለን። ከዛ በኋላ የድምፅ የሰጡትን መጀመሪያ ከተመዘገቡት አለመብለጣቸውን እናረጋግጣለን። ከዛ ደግሞ ያ ድምፅ ለስንት ሰው ሲካፈል እንደገና መልሶ ሲደመር መምጣት አለበት። እሱ ሁላ ቼክ መደረግ አለበት። ግን ይሄ የቁጥሩ ቬሪፊኬሽን አንደኛ በእጅ ይደረጋል፣ ብዙ ሰዎች በሚሳተፉበት የአደማመር ሂደት። ሁለተኛ ደግሞ በአይቲ ሲስተም ይደረጋል። የሲስተሙ ያው እኔ ብዙም የአይቲ ሰው አይደለሁኝም፣ ግን የማይሆን ቁጥር ለመደመር ስትሞክርና የማይሆን ውጤት የሚያመጣ ሲሆን ራሱ የሚያቆምበትም ሁኔታ አለ፣ እያመሳከረው ማለት ነው። ስለዚህ የድምሩንና የድምፅ የምንድን ነው እሱም የውጤት አገላለጹን ነገር በሁለት ሁኔታ የማጣራት መንገድ ስላለን የተሻለ እድል እንፈጥራለን፣ ስህተት ላለመ እንዳይፈጠር ማለት ነው። ስህተት ከተፈጠረ ደግሞ ይግባኝ ማለት ይቻላል። እንደገና በቅሬታ ኮሚቴ እንዲታይ ማድረግ ይቻላል። የቅሬታ ኮሚቴው ደግሞ እንደውም በጣም ችግር አለበት፣ ይሄ የመደመር ወይም የሂውማን ኤረር ወይ አርትሜቲክ አይደለም ከስር ጀምሮ የተበላሸ ነገር አለ ብሎ ካለ የጣቢያዎቹ ላይ የተሰጠው ድምፅ እንደገና እንዲቆጠርም ሊያዝ ይችላል። እና እነዚህ በዳይሬክቲቮቻችን በዝርዝር የተቀመጡ የማስተካከያ መንገዶች ናቸው። እና ቅድም እንዳልኩት ፓርቲዎቻችን፣ ታዛቢዎቻችን፣ ምርጫ አስፈጻሚዎቻችን እነዚህን ሁኔታዎች አይተው ማስተካከያ መንገዶቹን አውቀዋቸው ማስተካከያ መንገዶቹን ጥቅም ላይ ለማዋል ምርጫ ቦርዱን ሲያግዙትም ቻሌንጅም ሲያደርጉታል፣ ሲያስፈልግ እየከሰሱትም ጭምር። በነገራችን ላይ እኔ 97 ዓመተ ምህረት ምርጫ ቦርድን ከስሻለሁ። እና ካጠፋን በትክክልም ካላደረግን መጠየቅም አለብን ነው። በትክክል አልተሰራም እዚህና እዛ ጋር አስፈጻሚዎች በትክክል አላደረጉትም ወይም ኃላፊዎች አላደረጉትም ራሱ ምርጫ ቦርዱ አላደረገውም ይሄና ይሄ ተብሎ ማለት ነው። ሶ ልዩነት ቢፈጠር ወይም ድምር ተበላሸ ቢባል ምንም ኢትስ ናት ኤንድ ኦፍ ዘ ወርልድ። ሁልጊዜም የሚያጋጥም ነው በምርጫ ሂደት እና አንደኛ የተፈጠረው ችግር ቶሎ አይደንቲፋይ የሚደረግበት ማስተካከያ እንደገና መቆጣጠሪያ ብዙ መንገዶች አሉ። አንድ ሰው ብቻ ሁለት ሰው ብቻ የሚያደርገው አይደለም። በአንድ ፕሮሰስ ብቻ የምናደርገው ነገር አይደለም። ከዛም ከኛም አልፎ ደግሞ ስህተቱ ከቀጠለ ሆን ብሎም ደግሞ የሚያጠፋም ሰው ካለ እንደገና ቅሬታ የማቅረብ ሁኔታ አለ። ቅሬታ ደግሞ አቀራረቡ ኮሚቴው ላይ ጥሩ መፍትሄ ካላገኘ ወደ ፍርድ ቤቶችም መሄድ ያስፈልጋል ማለት ነው። ሶ እንደኛ እንደ ምርጫ ቦርድ ራሳችን የምንሰራውን ነገር ጥራቱን መጠበቅ አለብን። ቅሬታ ማስተናገድ አለብን። ቅሬታውን አስተናግደን ደግሞ ውሳኔያችን አሁንም ለፓርቲ ለእጩ ካላረካ ቶሎ ሰነዶቹን አሟልቶ አያይዞ በትክክል በፍጥነት ደግሞ የምርጫ ጉዳይ በጣም ፍጥነት የሚጠይቅ ስለሆነ ወደ ፍርድ ቤት እንዲደርስ ማድረግ አለብን። እሱን የኬዝ ማኔጅመንት ወይም የክርክርና የምርጫ ችግሮች አፈታትን በተመለከተ ትልቅ የማኔጅመንት ሲስተም እየዘረጋን ነው። ቀላል ስራ አይደለም። ከታች ከጣቢያ ጀምሮ አቤቱታዎች፣ ቅሬታዎች ወይም ትክክል አይደሉም የተባሉ ነገሮች ሄደው እስከ ፌዴራል ጠቅላይ ፍርድ ቤት ሊደርሱ ስለሚችሉ ዶክመንቶቹ፣ የተሰጡት ውሳኔዎች፣ የተባሉት ነገሮች፣ የተሰሙት ምስክሮች፣ እያንዳንዱ ነገር በትክክል ዶክመንትድ እየሆነ ብዙ ጊዜ ሳይፈጅ ይህን ደረጃውን ጠብቆ የሚሄድበትን መንገድ
መስራት ያስፈልጋል ማለት ነው። እዛ ላይ we are already እየሰራንበት ያለው ነገር ነው። ፍርድ ቤቶችም ደግሞ የራሳቸውን ዝግጅት እያደረጉ የሚገኙበት ሁኔታ ነው ያለው። ሶ የምርጫ ውጤት በየምርጫው ጣቢያው በእለቱ ይነገራል ወይ? ቁጥሩን እንዳበቁ ወዲያው የመናገር ግዴታ አለባቸው። ለሊትም ቢሆን እንዴትም ቢሆን ምንድነው ስሙ ተፈራርመው ካረጋገጡ በኋላ እዛው ጣቢያ ላይ ለጥፎ መሄድ አለባቸው። አክቹሊ ኢቭን በድሮ ብዙም ብዙ ችግር ነበረበት በሚባልበትም ጊዜ በምርጫ ጣቢያ ደረጃ ውጤትን ማሳወቅ ዋናው ችግር ነበረ ብዬ ማለት አልችልም። ዋናው ችግር ከጣቢያ ወደ ክልል በሚሄድበት ወደ ምርጫ ክልል በሚሄድበት ጊዜ ነበር። ያው የትራንስፖርቴሽንም የሎጂስቲክሱንም ነገር በመጠቀም እዛ ጋር ትንሽ ነገሮች ጨለምለም የሚሉበት ጊዜ ሁኔታ ነበረ። ከዛ የተነሳ ደግሞ ብዙ ስህተቶች ወይም ትክክለኛ ሆኑ ያልሆኑ አሰራሮች የመፈጸም እድል የሚሰጥ ሁኔታ ነበረ ማለት ይችላል። ሶ አጭሩ መልስ ምርጫ ጣቢያ ውጤቱ ወዲያው መገለጽ አለበት። ዜጎች ራሳቸው አክቲቭሊ ያንን መከታተል ይችላሉ ማለት ነው። ሶ የታዛቢዎች ምርጫ እንዴት ነው የሚሰራው? ታዛቢዎች እኛ አንመርጥም። በአዲሱ ሕግ መሰረት ድሮ ምርጫ ቦርድ ታዛቢዎች ያስመርጥ ነበረ እና ሀሳቡ መጥፎ አልነበረም። ግን ምንድን ነው በፕራክቲስ የሆነው ነገር ያው አቅሙ ያለው ኢንፍራስትራክቸሩም ያለው መንግስት ስለሆነ መጨረሻ ላይ በየቀበሌው በየጣቢያው የመንግስት ሰዎች ተሰብስበው የመንግስት ሰዎችን በታዛቢነት መርጠው እነሱ ትክክል ነው ብለው የሚያረጋግጡበት አሰራር ነበረ። ምንም መዋሸት አያስፈልግም። ይሄ ተሳታፊዎቹ ሁላ በጣም የሚያውቁት ነው። ስለዚህ አሁንም ያንኑ አሰራር ተከትለን በቀበሌ እንምረጥ፣ በጣቢያ እንምረጥ ብንል አሁንም በዛ ደረጃ በተሻለ ሁኔታ የተደራጀ የተጠጋጋ ኃይል ማለትም ገዢው ፓርቲ ሞር እድል ይኖረዋል። ሶ ያንን ደግሞ ሌሎች ፓርቲዎች አይቀበሉትም፣ ፍትሃዊም አይሆንም። ስለዚህ ህጉ ሲሻሻል ታዛቢዎቹ በገለልተኛ በሆኑ የሲቪል ማህበራት እንዲመለመሉ፣ ከዛ በኋላ ደግሞ የተመለመሉት ታዛቢዎች ዝርዝር ለምርጫ ቦርድ ቀርቦ የሲቪል ማህበሩ ራሱ ገለልተኛ መሆኑን አቅም እንዳለው ተገቢ ስልጠናም እንደሰጠ ለታዛቢዎቹ እያረጋገጠ አክሬዲቴሽን ወይም ፈቃድ እያገኘ እነዛን ታዛቢዎች አሰማርቶ ልክ የዓለም አቀፍ ታዛቢዎች ብዙዎቻቸው እንደምታስታውሱት የአውሮፓ የአሜሪካ እንደምንለው ጥሩ ሪፖርት፣ ተአማኒ ሪፖርት ለህሊናቸው በተቀመጡ ስታንዳርዶች ላይ ተመልክተው ያዩትን የሰሙትን ሪፖርት የሚያደርጉበት መንገድ ነው ያለው ማለት ነው። ስለዚህ የታዛቢ ምርጫ አይኖረንም፣ እኛ ጋር አይደለም የሚመረጠው። ግን የታዛቢ አክሬዲቴሽን አለን። ለታዛቢ የሲቪል ማህበራት እውቅና እንሰጣለን ለሚያመጧቸው ለታዛቢነት ብቁ ናቸው፣ የምርጫ ሂደትን ተረድተው ችግሩን፣ ህጸጹን ወይም ደግሞ ትክክለኛውን ነገር አይተው መናገር ይችላሉ የሚሏቸውን ሰዎች እሱንም ዝርዝር አይተን በዋናነት ደግሞ ገለልተኝነታቸውን በገለልተኝነት ይህንን ኃላፊነት ሊፈጽሙ ይችላሉ የሚለውን ራሳቸውን በሚሰጡት ማረጋገጫ ከባይሏቸውም ሌሎችንም ነገሮች ተመልክተን አክሬዲቴሽን እንሰጣቸዋለን። በዛ መሰረት ነው የሚፈጸመው ማለት ነው። የኢትዮጵያ ዜግነት ያላቸው በውጭ ሀገር የሚኖሩ ኢትዮጵያውያን በምርጫ ይሳተፋሉ? ቢሳተፉ በጣም ደስ ይለን ነበረ። ግን ምንድነው ኢትዮጵያ ውስጥ ራሱ አሁን ምርጫ የሚደረግባቸው ሁኔታዎች በጣም የተለያዩ አይነት የምርጫ አፈጻጸሞች አሉ። በመደበኛው አድራሻቸው ለሚኖሩ ኦፍኮርስ በብዙ ሚሊዮኖች ለሚቆጠሩ ዜጎች ምርጫ እናደራጃለን፣ ለተፈናቃዮች ምርጫ እናደራጃለን፣ ለዩኒቨርሲቲ ተማሪዎች ምርጫ እናደራጃለን። ኤንድ ደግሞ አሁን በምርጫ ሂደታችን ላልታቀፈው ክልል ደግሞ ነገሮች ሲሻሻሉ በፍጥነት ምርጫ እናደራጃለን፣ የህዝብ ውሳኔ አብረን እናደራጃለን እና በዚህ ላይ ደግሞ የዲያስፖራ ምርጫ ጨምረንበት
እንደው ካቅማችን በላይ መሳሳብ አልፈለግንም። ስለዚህ ለዘንድሮ አልተዘጋጀንም። ለዛ ግን ነው የሚቀጥሉት ምርጫዎች የምናየው ነገር ይሆናል። ያው እንዴት ይመርጣሉ፣ ማን ነው በአብዛኛው ከኤምባሲዎች ጋር የተገናኘ ነው፣ ሌሎች ሀገሮች የሚያደርጓቸውን ነገሮች አይተናል። እና ያው ኤምባሲዎቻችንም ያላቸው አቅም የተሻሻለ ይሆናል ብለን እንገምታለን። እና እነሱን አይተን ወደፊት የምናስብበት ጉዳይ ነው የሚሆነው። እና ለዚህኛው ዙር እንግዲህ አልተሳካም። ከመራጮች ጋር የኮቪድ ወረርሽኝ ጋር ታሳቢ የሆነ ነገር አለው የሚለው ያው የእኛ ቦርድ እኛ የምንመራው ቦርድ የምርጫ ማነው ስሙ ሂደት የበሽታ መተላለፍን እንዳያባብስ በጣም ጥንቃቄ ማድረግ እንዳለብን የሚያምን ቦርድ ነው። ከዛም የተነሳ እንደውም የወረርሽኙ ደረጃ በጣም ብዙ ያላወቅንበት እና መፍትሄውን በደንብ ያልተቀመጠበት እና ሌሎችም የኢሌክሽን አስፈጻሚ አካላት ፕራክቲሱን ባላስቀመጡበት ጊዜ የምናደርጋቸውን ነገሮች ባልታወቁበት ጊዜ ለጊዜው ምርጫውን ሰስፔንድ እንዳደረግ ነው የምታውቁት ነገር ነው ያለው። አሁን ግን ብዙ ሌሰኖች የምንወስድበት ምን ምን ማድረግ እንደምንችል ያወቅንበት ጊዜ ስለሆነ በጣም በርካታ ዝግጅቶች አድርገናል። በምርጫ ጣቢያ መጨናነቅ እንዳይፈጠር ግልጽ የሆነ መመሪያ አዘጋጅተናል። መራጮች የምርጫ አስፈጻሚዎች በሙሉ ራሳቸውን የሚጠብቁበት ብንችል ለመራጮች ሁላ ብናቀርብ ጥሩ ነበረ። ግን ያው በጣም በብዙ ሚሊዮን የሚቆጠር ሰው ስለሆነ ያው የመንግስት አቅም ባለመኖሩ እንደሰው ማድረግ አልቻልንም። ግን አትሊስት የአስፈጻሚዎቹ በሙሉ ራሳቸውን እስከጠበቁ በቂ ሳኒታይዘር እስካላቸው ማስክ በትክክል መልበስ እስከቻሉ አካባቢ ንጽህና መጠበቅ እስከቻሉ እና ደግሞ ሶሻል ዲስታንሲንግ በጣቢያዎች አካባቢ ተገቢው ርቀት ተጠብቆ መራጮች ምዝገባ እስከተደረገ ድረስ ሁኔታው መቆጣጠር ይቻላል ብለን አምነናል። ግልጽ የሆነ መመሪያዎች አውጥተናል። የባለሙያ ያለን ሐኪም የዚህ የኮቪድ ስታንዳርዶችን እየተመለከተ በምንሰራቸው ስራዎች ውስጥ እያስገባች እና ሀሳብ እየሰጠች ማነው ስሙ ከጤና ጥበቃም ጋር የምንተባበርበትን ሚና የምታስተባብር ማለት ነው። የጤና ጥበቃንም ኢንፑት በዚህ ላይ ወስደናል። እንዳልኳችሁ አስፈጻሚዎቻችን ስራውን በሚሰሩበት ጊዜ በሚሰለጥኑበት ጊዜ ራሳቸውን የሚጠብቁበት በቂ የፒፒኢ ወይም የራስ መጠበቂያ ቁሳቁሶች ይኖሯቸዋል። እንዳልኩት የጣቢያ ውስጥ በአንድ ጊዜ ሊቆይ የሚችለው ሰው ከጣቢያው ስፋት አንጻር እንዴት ነው መሆን ያለበት ምናምን የሚለውን ነገር ደግሞ ብዙ መረጃ ያለው ኢቨን ሳምፕል ዲዛይን ተሰርቶ በስልጠና ውስጥም ተካቶ ጣቢያው የሚደራጅበት እና ሰዎች የሚቀመጡበት የሰዎቹ ብዛት ጣቢያ ውስጥ የሚገኙት ማለት ነው ትክክለኛው ስታንዳርድ ላይ እንዲሆን በቂ ዝርዝር መመሪያ አውጥተናል። ስልጠናውም ተጀምሯል። በዛ መሰረት የምናስፈጽመው ይሆናል ማለት ነው። ኦኬ፣ በጣም ነው የምናመሰግነው። አይ ቲንክ ለዛሬ በቂ ጊዜ የወሰድን ይመስለኛል። እና ለጀማሪ ፌስቡከር አይ ቲንክ መጥፎ አይባልም የዛሬው። ከዛ በላይ ግን ብዙ ጠቃሚ መረጃዎች ተለዋውጠናል ብዬ ነው የማምነው። እንዳልኳችሁ ይሄንንም መሰል ግንኙነትም ሆነ ሌሎች መረጃዎችን በጣም በፍጥነት ማድረስ የምንችልባቸውን ሁኔታዎች ከዚህ በኋላ በጣም እየጨመርንበት ነው የምንሄደው። ምክንያቱም ወደ ምርጫ በተጠጋን ቁጥር በጣም ብዙ መረጃዎች፣ ግራ የሚያጋቡ መረጃዎች፣ ትክክለኛ የሚያሉ መረጃዎች ስለ ምርጫው ሊወጡ ስለሚችሉ እኛ ደግሞ የምንሰራውን ነገር በተጠያቂነት መንፈስ ቶሎ ቶሎ ለዜጎች በሙላ ማድረስ ይኖርብናል። አትጥፉ፣ ገጻችንን ጎብኙን። ኢንቦክስ ብታረጉም በጣም ጥሩ ነገር ነው።
አንዳንዶቻችሁ እዚህ ኮሜንታችን ላይ ጥሩ ያለውን ቃል ትናገራላችሁ። እሱም ቢሆን ችግር የለውም፣ ያው የስራው አካል ነው ብለን ወስደነዋል። ግን ዝም ብሎ ከመሳደብ ደግሞ ጥያቄ መጠየቅ ለምን በኛ አነስተኛ እምነት እንዳደረባችሁ ወይም ደግሞ እምነታችሁን እንዳጣችሁ ምክንያቱም ብናውቅ በጣም በደስታ ምላሽ ለመስጠት ዝግጁ ነን። ያ ያው ነው። መልካም ቀን ለሁላችሁ። እግዚአብሔር ይስጥልኝ።